አንዳንድ የምራባውያን ሀገሮች ጨምሮ በሰባዊ መብት ሽፋን በሀገራችን ውስጥ ገብተው እየተንቀሳቀሱ የሚገኙ ዓለም አቀፍ ድርጅቶችና መንግስታዊ ያልሆኑ ድርጅቶች ካሸባሪው የህወሓት ቡድን ጋር ባንድነት የቆሙበት ዋናው ሚስጥር ህወሓት ቡድን የህገ መንግስታዊ በሆነ መልኩ ባዋቀረውና የትግራይ መከላከያ ኃይል ብሎ በሰየመው ታጣቂ ኃይል አማካኝነት ጥቅምት 24 ቀን 2013 ዓ.ም ምረት በሰሜን እዝ የሰራዊታችን አባላት ላይ ታሪክ ይቅር የማይለው አሰቃቂ ጥቃት ከተፈጸመ እነሆ አንድ ዓመት ሞላው። የዚህ ወራሪና ዘራፊ ቡድን ሰይጣናዊ ተግባር መላው የሀገራችንን ህዝቦች አስቆጣና በሳምንታት ጊዜ ውስጥ አሸባሪውን ቡድን አከርካሪውን በመስበር የቡድኑ አባላት በተንቤን ጉድጓዶች እንዲወሽቁ በማስገደድና ቁንጮ የተባሉ አመራሮችን ገሚሱን በመደምሰስ ገሚሱን ምርኮኛ በማድረግ አንጸባራቂ ድል አስመዝግቧል። ይህ ወራሪና አሸባሪ ቡድን መንግስት ከወራት በፊት አድርጎት የነበረውን የተናጠል የተኩስ አቁም እንደ መልካም አጋጣሚ በመጠቀም ከኢትዮጵያ ህዝብ ላይ ዘርፎ በደበቀው የጦር መሳሪያ አማካኝነት በአማራና በአፋር ክልሎች ላይ ግልጽ ወረራ በማድረግ የመሰረተ ልማት አውታሮችን ከማፍረስ ጀምሮ የጅምላ ጭፍጨፋዎችና የጦር ወንጀሎችን ፈጽሟል። በርካታ አመታት ከ20 በላይ አመታት ደጀኔ ነው የሚሉት ክልልና ህዝብ ሳይቀር እየተጠበቀ እየተንከባከበ ያገዘ እንደ በሰብ ሆኖ ክብር ሰጥቶ ከትግራይ ህዝብ ጋር የሚኖረው የነበረውን ሰራዊታችንን አጥቅቷል። ሰራዊቱ ላይ የደረሰበት ግፍ በዚህ ቋንቋ ልገልጽልህ አልችል። ምናልባትም ወያኔን የሚያውቅና ይሄ ማፊያ የሆነ ግሩፕን የሚያውቅ የሰው ልጅ ሊያድርስ ይችላል ተብሎ ከመታሰበው ግፍ ምናልባትም እኔ ይሄን ያክል ድረስ ሊሄዱ ይችላሉ ወይ ብለ የሰው ልጅ አይመረው ከመያስበው በላይ ግፍ ነው የፈጸሙት። በቲፒኤልኤፍ ውስጥ ያለ ማፊያ ግሩፕ በሰራዊት ውስጥ ገብቶ ሰራዊት ውስጥ የራሱን ኃይል አደራጅቶ ይሄን ህዝብ የሚቆራበትን ጀግና በገባበት ሁሉ ድል እንጂ ተሸንፎ ማያቅ የመከላከያ ሰራዊትን በትዶ የሚፈልጉትን አላማ ለማሳካት ከፍተኛ ጥረት አድርጓል። ይሄ ጥረት አልተሳካም። በሴራ ተጠንሰሶ በጥፋት ያደገው አሸባሪው የትህነግ ዘራፊ ቡድን በመላው የሀገራችን ህዝቦች የጋራ ትግል ከስልጣን ከተወገደ በኋላ እኔ ያልመረዋት ኢትዮጵያ መኖር የለባትም ከሚል ሰይጣናዊ አስተሳሰብ በመነሳት ኢትዮጵያን ለማፍረስ ተደጋጋሚ የቀቢጠ ተስፋ ሙከራ አድርጎ እቅዱ እንዳሰበው ሳይሆን ሲቀር ንጹሃንን ኢላማ ያደረጉ ጥቃቶችን በከተሞች ላይ በመፈጸም ለበርካቶች ሞትና መፈናቀል ምክንያት በመሆን የመጨረሻውን ያረመኔነት ተግባሩን እያሳየ ይገኛል። ህዝብን በማፈናቀልና ለከፋ መከራ በመዳረግ ኢትዮጵያን ለማፍረስ ቆርጦ የተነሳው የሽብር ቡድን ሰይጣናዊ አስተሳሰቡን ወደ ተግባር ለመቀየር ያለ የሌለ አቅሙን ተጠቅሞ እየሰራ ነው። ይህ አሸባሪና ወራሪ ኃይል በወረራ በያዛቸው አካባቢዎች ላይ ሴቶችን በመድፈርና ወጣቶችን በመረሸን ህዝብን ለከፋ ጉዳት እየዳረገ ባፈቀላጤዎቹና በደጋፊ ሚዲያዎቹ አማካኝነት ደግሞ ውሸትን እንደ አንድ ወታደራዊ ስልት በመጠቀም ጥርሱን የነቀለበትን የሐሰት ፕሮፖጋንዳ በስፋት እን በንጹሃን ላይ እያደረሰ ያለው ጭፍጨፋና ግድያ እንዳይታወቅበት ለመሸፋፈን የተለመደውን የበሬ ወለድ ውሸቱን ቀጥሎበታል። የዚህ ዘራፊ ቡድን የሐሰት ፕሮፖጋንዳ በማስተጋባት በኩልም ተከፋይ የዲያስፖራ አባላትና አንዳንድ ዓለም አቀፍ የመገናኛ ብዙሃን ያሸባሪውን የሐሰት ፕሮፖጋንዳ እያስተጋቡ ይገኛሉ።
አንዳንድ የምራባውያን ሀገሮች ጨምሮ በሰባዊ መብት ሽፋን በሀገራችን ውስጥ ገብተው እየተንቀሳቀሱ የሚገኙ ዓለም አቀፍ ድርጅቶችና መንግስታዊ ያልሆኑ ድርጅቶች ካሸባሪው የህወሓት ቡድን ጋር ባንድነት የቆሙበት ዋናው ሚስጥር ራሳቸው እንዳሻቸው የሚዘውሩት አሻንጉሊት መንግስት መመስረት የሀገራችንን አንጡር ሀብት እንዳሻቸው ለመዝረፍ ነው። ጠላቶቻችን ቺን ኢትዮጵያን መልካም ምድሯንና በውስጧ ያዘችውን ማዕድናት ሀብቷን ያውቃሉ እና በተቻላቸው መጠን የራሳቸውን ለማድረግ ይፈልጋሉ። ግብጾች አሁን አባይን በተመለከተ ካንዴም አራቴም ወረራ ፈጽመውብናል። ልክ እነሱ ወረራ በሚፈጽሙበት ጊዜ በወቅቱ የነበረው መንግስት ያው መደበኛ ሰራዊት ባይኖርም ገበሬው ወዳው ነው በጥሪ እንትን አድርጎ ኢትዮጵያኖች ኩሩም ስለሆኑ የሰውንም ስለማይፈልጉ የራሳቸውንም ማስነካት ስለማይፈልጉ ከሁሉም በላይ ደግሞ በእግዚአብሔር የሚያምኑ ሰዎች ስለሆኑ በቆራጥነት ወጥቶ ይዋጋሉ። ድሉም እየሰሩ ነው። ይህንን እኩይ ሴራ ለማክሸፍ መላው የሀገራችን ህዝቦች እያደረጉት የሚገኘውን ፍትሃዊ ጦርነት በአሸናፊነት በማጠናቀቅ ወደ ማይቀረው ድል መገስገስም ያስፈልጋል። መላው የሀገራችን ህዝቦች እየተሳተፉበት በሚገኘው ሀገር የማዳንና የህልውና ዘመቻ ላይም አሸባሪውን የጥፋት ኃይል በመመከት አከርካሪውን በመስበር የአያት አባቶቹን የጀግንነት ተጋድሎ ከመድገም ውጪ ሌላ አማራጭ የለም። ምን እኔ ቃላት ያንሰኛል። ያ ሁሉ 30 አመት ስለ አገሩ እንዳይማር በትምርት ቤት ትምርት እንዳይማር ታሪኩን እንዳያውቅ የተደረገ ወጣት ባንድ ጊዜ በጣት ሶጥሎ የኢትዮጵያ ደም በሰውነቱ ሰርጦ ስለነበር ለካ ሆ ብሎ መነሳቱን የኢትዮጵያን ወጣት ከስከ አራቱም ማዕዘን በእውነት ፈጣሪ እሱ ይሆናቸው ነው ማለት። በኢትዮጵያነት አንድ ላይ ስንመጣ ደግሞ ብዙ ወራሪዎች ዚያድ በሬ መጣ አሳፍረን ይመለስ ነው ወያኔዎችም እንደዛው ከኛው ጀርባ ወጣችሁ እኮ ነው ወታደሮች ከኛው ጀርባ ወጣችሁ ለኛ የምትሞቱት ለሀገሪቷ የምትሞቱት። ስለዚህ ድሮም በቀስት እነሱ በመሳሪያ ሲዋጉን በቀስት ነው ያሸነፍናቸው። ዛሬም በአላህ ኃይል በአንድነታችን ሁሉንም የፈለገ ይምጣ እናሸንፋቸዋለን። በአገራችን ላይ የመጣውን አስቸጋሪ ሁኔታ የኋላ ደጀኑም ይሁን ከፊት የተሰለፈው ሰራዊታችን ጠንክሮ አንድነቱን አጠንክሮ ከሰራ ከጠነከን አንድ ከሆን እቺን አገራችንን ነገም ለጠላት ለውስጥምን ለውጭ ጠላቶች አሳልፈን አንሰጥም። ኢትዮጵያ ተከብራ ትኖራለች። አንድነቷም ይቀጥላል። እንዳለሙት እንዳሰቡት አይሆንም። እኛ ከኢትዮጵያ ብሔር ብሔረሰቦች የተውጣጣን ኢትዮጵያን የምንጠብቅ ሰራዊቶች እስከሆን ድረስ አገራችን ላይ ለመጣ ለቃጣ ለማንኛውም በያለንበት ምላሽ ለመስጠት ሁሉም የሰራዊታችን ስታፉም ይሁን ጠገናውም ይሁን ግንባር ላይ የሚዋጋም ይሁን የኋላ ደጀኑም ሰራዊታችን ባለበት ቦታ ሁሉ ትልቅ ስራ ተሰርቷል። አሁንም ይቀጥላል። አሸባሪው ህወሓት የከፈተው ጥቃት ህዝቡን በዘረኛ አስተሳሰብ በመቀስቀስ ህዝባዊ መልክ እንዲይዝ በማድረግ በመሆኑ መመከት የሚገባውም በዛ አግባብ በመሆኑ ለመላው የሀገራችን ህዝቦች የቀረበላቸውን የክተት ጥሪ በመቀበል ሀገርን ለማጥፋት የመጣውን ኃይል ለመመከት የታየው ሀገራዊ ስሜት በቅርቡ የወራሪውንና ዘራፊውን ቡድን ግባተ መሬት እንደሚያስፈጽም ማሳያ ነው። ወጣቱ ትውልድ ታሪኩንም እንዳያውቅ በትምህርቱም እንዳይገፋ አጉል በሱስ እንዲጠመድ ብዙ ነገር አድርጎ የሐሰት ፕሮፓጋንዳቸውን ሲሰብኩ ነበር። ብሔር ብሔረሰብ እያለው እንትን ሰውን ከሰው እየለየው እንትን የሚሉት ግን በፈጠሩት ነገር በሚያደርጉት ነገር በእነሱ ጊዜ ተወልዶ አድጎ በእነሱ ፕሮፓጋንዳ እንትን ያለ ወጣት ምንነታቸውን አየ። ውሰድ እስቲ ወሎ ገብቶ ውሰድ እስቲ ጎንደር ገብተው ምንድን ነው ያደረጉት? ክሊኒክ ነው ያጠፉት? ዘረፋ ነው ያዙት? የሰው
ካልሲ ሳይቀር ነው መዝረፍ እንትን ያለ ማንነታቸው ተጋለጠ። ኢትዮጵያዊ በስም ናቸው እንጂ ጸረ ኢትዮጵያዊ መሆናቸውን አወቀ። ሰው እኮ ከሚያየው ራሱ ምስክር ነው እኮ። በቃ በዚህ ወጣቱ ሆ ብሎ ተነሳባቸው። ከእንግዲህ ወዲህ ወጣቱ በእነዚህ ሰዎች ላይ በእነዚህ በተለይ ህወሓት በሚለው ላይ የማያዳግም እርምጃ ለመውሰድ ተነስቷል። የቀደምት አያቶቻችን የነጻነት ተጋድሎ በዘመናዊ የኢትዮጵያ ታሪክ ውስጥ አንድ አኩሪ ምዕራፍ ነው። ኢትዮጵያን አንድ ሆነው ወራሪ ኃይልን እንዴት መመከት እንደሚቻል ብቻ ሳይሆን ጠላትን ለሌላው ትምህርት በሚሆን መልኩ እንዴት አሸንፈው ሀገራቸውን ማሻገር እንዳለባቸው ያውቁበታል። የዛሬው ትውልድም ከቀደምት አባቶቹ የጀግንነት ተጋድሎን በመውረስ ኢትዮጵያን ከነሙሉ ክብሯና ነጻነቷ ለማስቀጠል ታሪካዊ ወቅት ላይ ይገኛል። ወጣቱ አርሚውን ማጎልበት መቻል አለበት፣ አብሮ መቆም መቻል አለበት፣ መሰልጠን መቻል አለበት፣ እየተካ መሄድ መቻል አለበት፣ ሰርቪስ መስጠት መቻል አለበት። ይሄ አንዱ ትልቁ ነገር። ሌላው ግን በአካባቢ ላይ ውይይትን ማድረግ፣ እርስ በራስ መወያየት መቻል፣ ስለ አገር መረዳት መቻል፣ ስለ አርበኝነት መረዳት መቻል፣ ከሌሎቹ ትምህርት መውሰድ መቻል፣ ይሄን እጅግ በጣም አስፈላጊው ነገር በመሆኑ ወጣቱ እንደ አፍላ ጉልበት ተራራ መዳድ የሚችል በመሆኑ በዚህን ጊዜ ውስጥ ነው አገልግሎት መስጠት ብሔራዊ አገልግሎት መስጠት የምትችለው እና ይህንን አሁን የምታየውን ለመሰልጠን የሚያደርገውን ጉጉት ወደ ከፍተኛ ደረጃ እንትን አድርጎ ወደዚህ መቀጠል መቻል አለበት። ለዚህ ሀገር ወታደር ሆኖ መስራት ያኮራል። በፊት ውትድርና ባለፍንበት ታሪክ በተለይ በእኛ እድሜ ያለው ምንድን ነው? ይሄ ምንም የማይካድ ነው። ይጠላል። ከተለያየ ተግባር አንደኛው የሚጠላበት ከፖለቲካ ድርጅት ነጻ አይደላችሁም ብሎ ያስባል ሰው። እውነትም ነው። አብዮታዊ ዲሞክራሲ የሚባል ሰራዊቱ እንዲገነባበት የተዘጋጀ ነገር ነበር። እኛ እኮ ልጆቻችን ይዘን ስንሄድ አባዬ አትከተለኝ ሬንጀር ለብሰ ያንን የሚሉ ህፃናቶች ነበሩ። ይሄ እውነት ነው። እንደውም ጋብቻ ከልክል ወታደር ነው እንደምታገቢ የሚሉ ወላጆች የተፈጠሩበትና ውትድርና ያ ያለፈው ስርዓት እንዲወርድ ሙያው እንዳይከበር ዝቅ እንዲል በህዝብ ጥርጣሬ እንዲገባ አድርጎት አልፏል። አሁንሳ ልጆቹን መርቆ ሚሽል ሲያገኝህ ክብሩ በጣም የተለየ እኔ ምን ልልህ እችላለሁ? ስታሽከረክር ቅድሚያ የሚሰጥ ፓርክ ስታደርግ አልቀበልም ከአንተ የሚል በቃ በብዙ ነገር የሆነ ቦታ ሰልፍ ስታይ የሚያስቀድምህ ሬንጀር ለብሰ ስታይ እና ይሄ የኢትዮጵያ ውትድርና ተንሳይም ጭምር ነው። ኢትዮጵያ ከመነሳት ጋር ተያይዞ የኢትዮጵያ ውትድርና የመከበር ታዲያ የትኛው ነገር ነው የሚያማል ነው? የምትጠብቀው ሀገርና ህዝብ ሲያከብር ግን ደስ እያለ ለኢትዮጵያ መስዋዕት ትሆናለህ ማለት ነው። በአሁኑ ሰዓት የሚታየው የጁንታው እንቅስቃሴ አገርን በመከፋፈል ቆራርሶ ለባዕድ አሳልፎ ለመስጠት ኢትዮጵያ የምትባል ሀገር እንድጠፋ ህልሙ ነው። ህልም ደግሞ እውን አይሆንም። ስለዚህ የኢትዮጵያ ህዝብ ከዳር እስከ ዳር የተነሳውም ለዚህ ነው። ከሁሉ በላይ ግን የትኛውም ሉዓላዊ ሀገር ሊወስደው ከሚችለው ሉዓላዊነትን የማስጠበቅ ተልዕኮ የተለየ አለመሆኑ ሊሰመርበት ይገባል። አሸባሪውና ወራሪው የህወሓት ቡድን ግን ከነመሰሪ አስተሳሰቡ ዳግም እንዳይበቅል ሆኖ የሚቀበርበት ቀን ሩቅ አይሆንም እያልን መሰናዷችንን በዚህ ቋጭን። ሰላም።